እስተ ዜና ኢትዮጵያ ያለችበት ወቅታዊ ሁኔታ ምርጫ ለማካሄድ አያስችልም ተባለ የኢትዮጵያ ታላቁ ወዳሴ ግድብ ግንባታ 95 በመቶ መጠናቀቁ ተገለጸ ከውጭ ዓለም አቀፉ የወንጀል ፍርድ ቤት በሩሲያ ባለሥልጣናት የእስር ማዘዣ አወጣ ጤና ይስጠለን ተመልካቾቻችን ከኢሳት ቴሌቪዥን ለሰዓቱ የተዘጋጀውን ዜና ይዘንላችሁ ቀርበናል ከዜናው ጋር እዮብ ደመቀ በምልክት ቋንቋ ዳዊት ጎሳኤ አብረናችሁን ቆያለን ወደ ቀዳሚው ዜና አልፋለው ኢትዮጵያ ያለችበት ወቅታዊ ሁኔታ ምርጫ ለማካሄድ አያስችልም ሲሉ አምስት የተፎካካሪ ፓርቲዎች ገለጹ የመላው ኢትዮጵያ አንድነት ድርጅት መአድ የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ እናት ፓርቲ አንድ ኢትዮጵያ ፓርቲ ፓርቲና የአማራ ጊዮናዊ ንቅናቄ ፓርቲዎች በጋራ ለብሔራዊ ምርጫ ቦርድ በላኩት ደብዳቤ ቦርዱ ለስድስተኛ ዙር ቀሪና ድጋሚ ጠቅላላ ምርጫ ይፋ ያደረገው የጊዜ ሰሌዳን እንደገና እንዲያጤነው ጠይቀዋል ሃይማኖት ደስታ ተጨማሪ ያለው የመላው ኢትዮጵያ አንድነት ድርጅት መኢአድ የኢትዮጵያ ህዝቦች አብዮታዊ ፓርቲ ሀፓ እናት ፓርቲ አንድ ኢትዮጵያ ዲሞክራሲ ፓርቲ ና የአማራ ጊዮናዊ ንቅናቄ ፓርቲዎች በጥልቀት ገምግመው በጋራ ለብሔራዊ ምርጫ ቦርድ በላኩት ደብዳቤ በሀገሪቱ ምርጫ ለማካሄድ አስቻይ ሁኔታ የለም ሲሉ ገልጸዋል አምስቱ ፓርቲዎች ይህንን ያሉት የብሔራዊ ምርጫ ቦርድ አርብ የካቲት 22 ቀን 2016 ዓ የፖለቲካ ፓርቲዎችን በጠራበት ስብሰባ የስድስተኛው ዞር ቀሪና ድጋሚ ኢኮኖሚ ጠቅላላ ምርጫ ሰኔ 6 ቀን 2016 ዓ ም እንደሚከናወንና የፖለቲካ ፓርቲዎች በዚህ መልኩ ዝግጅት አድርገው እንዲንቀሳቀሱ ማሳወቁን ተከትሎ ነው እንግዲህ ይሄ የስድስተኛ ዙር ቀሪና ደጋሚ ጠቅላላ ምርጫ የሚከናወነው የድምፅ መስጫ ቀን ሰኔ 6 ም በሚል በጊዜ ሰሌዳው ላይ ተይዟል ይህ ሂደት እንግዲህ በዕለቱ ከተከናወነ በኋላ የምርጫ ውጤትን በምርጫ ጣቢያው ይፋ የሚደረግበት ነው አንዳንዶቹ ወዲያው እንደጨረሱ ከበዛኑ ቀን ጣቢያውን ይፋ ማድረግ ይችላሉ ሁለተኛ በሁለተኛውም ቀን ድረስ የምርጫ ጣቢያውን ውጤት ይፋ ያደርጋሉ ስለዚህ በጊዜ ሰሌዳው ላይ ሰኔ ስድስት እና ሰኔ ሰባት የምርጫ ጣቢያ ውጤት ይፋ የሚደረግበት ጊዜ ነው ቦርዱ በአዋጁ የተጣለበትን ኃላፊነት ከመወጣት አኳያ የምርጫ ዝግጅት ማድረጉ አግባብነት ያለው እንደሆነ እናምናለን ያሉት ፓርቲዎቹ ነገር ግን ሀገሪቱ ያለችበት ሁኔታ ምርጫውን ለማድረግ አስቻ ያለመሆኑን የአምስቱ ጥምር ፓርቲዎች ጸሐፊ አቶ ዳዊት ብርሃኑ ገልጸዋል አሁን ባለው ተጨባጭ ሁኔታ ምርጫ ለማድረግ የሚያስችሉ ሁኔታዎች የሉም በሀገራችን እና አንደኛ አማራ ክልል ላይ የተደረገ ባለው ጦርነት ምክንያት ሀገራችን በአስቸኳይ ጊዜ አዋጅ ውስጥ ነው የምትገኘው ሌላኛው በሁለት ሺ አስራ ሶስት ምርጫ ያልተደረገብት ቤኒሻንጉል ጉሙዝ ክልል በኦሮሚያ ና በአማራ ክልል አጣብቅኝ ውስጥ የሚገኝ ክልል ነው በሁለቱ ክልሎች ደግሞ በኦሮሚያ ሸኔ በአማራ ክልል ደግሞ ባኖ ከመንግስት ጋር የጥጥ እያደረገ ነው የሚገኘው በዚህ ሁኔታ ውስጥ የፖለቲካ ፓርቲዎች ወደ ስፍራው ተንቀሳቅሰው አስፈላጊውን የምርጫ ቅስቀሳ ህዝባዊ መድረክ መርተው ኑምረቱ ሊሉ የሚችሉበት እድል የለም በተጨባጭ ፓርቲዎቹ ቦርዱ ይፋ ያደረገው የጊዜ ሰሌዳን እንደገና እንዲያጤነው መጠየቃቸውንም ፀሐፊው ተናግረዋል በየብስ መጓዝ አይቻልም በቦታው ላይ ተጉዞ መምጣት መመለስ አይቻልም እነዚህ እነዚህ ጉዳዮች ተደማምረው የኢትዮጵያ ብሔራዊ ምርጫ ቦርድ ቀሪ ምርጫውን ለማከናወን ያወጣው ስኬጁል ና የጊዜ ሰሌዳ አሁን ያለውን ተጨባጭ ሀገራችን ፖለቲካ ችግር የዋጅ አይነት ስኬጁል አር እንደሚያወጣው እና ይህንን ስኬጁል በሂደር እንዲያስቀረው እንዲያቆየው ና አካባቢ ሲረጋጋ ማድረግ በሚቻልበት አጋጣሚ ላይ እንዲወጣ መልሶ የሚጠይቅ ነው ፓርቲዎቹ በምርጫው ላይ ላይሳተፉ የሚችሉበት ሁኔታንም አቶ ዳዊት እንዲህ ገልጸውታል ጊዜ ሰሌዳ የብሔራዊ ምርጫ ቦርድ አልሰርዝም ብሎ የኢምሰል ምርጫ እንዲደረግ ሙከራ የሚያደርግ ከሆነ እኛ እንደ ትብብር ፓርቲዎች በዚህ ምርጫ ላይ አንሳተፍም ማለት ነው አቋማችንን ገልጸናል ደብዳቤ ላይ እንደው እነዚህ ክልሎች ላይ አሁን እናንተ ያለውን የሰላም ሁኔታ ለማጣራት ሞክራቸዋል በተለይ በተለይ ምርጫ የሚደረግባቸው ክልሎች በዋናነት ያቀረባችሁት ነገር አለ የተመለከታችሁት ነገር አለ በእናንተ በኩል ይሄን ውሳኔ በጥልቀት ገምግመነዋል ስላላችሁ ነው ደብዳቤው ላይ ያሉ ጉዳዮችን በእርግጥ ሀሳቡን ያለበት መንግስት ራሱ የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 16 ስድስት ቀን ሁለት ሺ አስራ ስድስት የተረጋገጠ ውጤት ይፋ አደርግበት አለሁ ያለው ይሄው ምርጫ የሚካሄደው በጸጥታና በሌሎች ምክንያቶች ምርጫ ባልተካሄደባቸው የቤንሻንጉል ጉምዝ አፋር ሶማሌና ማዕከል ማዕከላዊ ኢትዮጵያ ክልሎች ውስጥ በሚገኙ 29 የምርጫ ክልሎች ላይ እንደሆነ መግለጹ ይታወሳል የኢትዮጵያ ታላቅ ውዳሴ ግድብ ግንባታ 95 በመቶ መድረሱን የህዳሴ ግድብ ማስተባበሪያ ፕሮጀክት ጽፈት ቤት አስታወቀ የግድቡ የመሰረት ድንጋይ የተጣለበት 3 ተኛ ዓመት በህብረት ችለናል በሚል መሪ ሀሳብ እንደሚከበርም ጽፈት ቤቱ አመልክቷል በዚህም ህዝባዊ ንቅናቄን የሚያሳድግ መርሃ ግብር መዘጋጀቱ ተገልጿል መሳይ ገዛሀኝ ተጨማሪ ታላቁ የህዳሴ ግድብ ኢትዮጵያ የሌሎች ሀገራትን ጣልቃ ገብነት ሳትሻ በኢትዮጵያውያንና በተወለደ ኢትዮጵያውያን እየተገነባ እንደሚገኝ ይታወቃል የህዳሴ ግድቡ ማስተባበሪያ ፕሮጀክት ጽፈት ቤት ምክትል ዋና ዳይሬክተር ፍቅርተ ታምር የህዳሴው ግድብ ለመጠናቀቅ አምስት በመቶ እንደቀረው ገልጸው የህዳሴው ግድብ መሰረተ ድንጋይ የተጣለበትን አስራ ሶስተኛ አመት በተለያዩ ዝግጅቶች እንደሚከበር አሳውቀዋል የታላቁ ህዳሴ ግድብ በመላው ህዝባችን ተሳትፎ በመንግስት ቁርጠኝነት ክትትልና ድጋፍ የታላቁ ወዳሴ ፕሮጀክት አፈጻጸም ዘጠናአምስት በመቶ ላይ ደርሷል የታላቁ ህዳሴ ግድም ማስተባበሪያ ፕሮጀክት ጽፈት ቤት አስራ ሶስተኛ አመት ክብለ በዓል የታላቁ ህዳሴ የኤሌክትሪክ ሀይል ማመንጨት የግድቡ መሰረት ድንጋይ የተጣለበትን ቀን በተለያየ ዝግጅት ለማክበር ዝግጅቱን አጠናቆ ወደ ተግባር እየተንቀሳቀሰ ይገኛል እስካሁንም ለታላቁ ህዳሴ ግድብ ከኢትዮጵያውያንና ከትውልዳ ኢትዮጵያውያን 189 ቢሊዮን ብር መሰብሰቡ ተገልጿል ዳይሬክተሯ ምስረታው በሚከበርበት ወቅት በንቅናቄ በርካታ ሚሊዮን ብር ለመሰብሰብ ግብ እንደተቀመጠ ተናግረዋል በ13ኛው አመት ያስቀመጥነው ግብ ወደ መቶ ሚሊዮን ብር ለማሰባሰብ በንቅናቄው ግብ አስቀምጠ ነው እየተንቀሳቀስ ነው ያለን በመሆኑም መላሀገራችን ህዝቦች በሀገር ውስጥም በውጭ ሀገርም የምትኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች ባለፉት የግድቡ ባለቤት በመሆን ላደረጋችሁት ሁሉ አቀፍ ድጋፍ ላቅ ያለ ምስጋናችን እያቀረብ እውቅና የምንሰጥ ሲሆን ኢትዮጵያውያን ግድቡን ስንጀምር አንችልም ያሉንን በማሳፈር ግድሙን በመደገም በመገደም በህብረት ችለናል በሚል የዘንድሮ 13ተኛ ዓመት መሪ ቃላችን ወደ ፍፃሜ ቅርበት በመዳረሳችን በአለም ፊት የሚያኮራ ተግባር ፈጽመናል ወይዘሮ ታምር ታላቁ የህዳሴ ግድብ ሲጠናቀቅ ድሉ የሁላችንም ነውና ወንያችንን አጠናክረን እንድናጠናቀው ይሁን ብለዋል በዚህም ኢትዮጵያውያን የደረስንበት የስጌት ምዕራፍን በማጣጣም የበለጠ በትግል የሚጸና ቀጣይነት ላለው ድል ወንያችንን እናበርታ በጉባ ተራሮች የተተከለው ጽኑ የፖሊሲ ችካል ነውና ይሄ ችካል እንዳይነቃነቅ ሁላችንም በደንብ በደንብ መስራት አለብን መረጃውንም ለህዝቡ በጽኑ አቋም ማድረስ መቻል አለብን ምክንያቱም እየተፈጠረው ያለ ጫና ና ሲፈጠረ የነበረው ጫና ከፍተኛ ነው ከዚህ በኋላ ደግሞ ተጠናክሮ ሊቀጥል ስለሚችል እኛም ክንዳችን አብርትተን መቀጠል እንዳለብን ነው በመድረኩ ለመጠናቀቅ የተቃረበውን ታላቁን የህዳሴን ግድብ ለመጨረስ የማህበረሰቡ ድጋፍ ተጠናክሮ ይቀጥል የሚል ጥሪም ቀርበዋል በአድዋ ድል እና በካራ ማራ ጦርነት ወቅት ጀግኖች በአንድነት ድል አድርገው ያቆዩትን ኢትዮጵያ ተወልዱ ከጥላቻና ከጦርነት ወጥቶ ማስጠበቅ እንዳለበት ተመላከተ ጦርነት በተከሰተባቸው አካባቢዎች ሰላም እንዲሰፍን ሁሉም የድርሻውን ተወጥቶ የዜጎች ማህበራዊ ህይወትን ማስቀጠል እንደሚገባም ተገልጿል ሰላማዊት ሙልጌታ ተጨማሪ አላት ኢትዮጵያ በማይበገሩ ህዝቦቿ ዘንድ በተደጋጋሚ መልካም ታሪክን ለትውልድ ያኖረች ና በአድዋ ና በካራማራ ጦርነት ወቅት በአርበኞቿ ተጋድሎ አልገዛም ባይነት በክብር የቆየች ሀገር እንደሆነች ይታወቃል ሆኖም የአንድነት ተምሳሌት የሆነችው ሀገር ዛሬ ላይ ህዝቦቿ በተለያዩ አካባቢዎች የሰላም መደፍረስ ና የግጭት ሰለባ ሆነው ይታያል ከዚሁ ጉዳይ ጋር ተያይዞ ከእሳት እለታዊ ጋር ቆይታ ያደረጉት የቀድሞ የሰራዊት አባል ሻለቃ ኤባ ሆርሳ እንዳሉት በተለያዩ የሀገሪቱ አካባቢ የተፈጠሩ ግጭቶች የማህበረሰቡን አንድነት እየሸረሸሩ መሆኑን ተናግረዋል ችግሩን ገብቶ ማስረዳት አለበት እንደገና አሁንም ደግሞ የምናገረው ይሄ ጦርነቱ የሚያካሄዱት ይቁ ጦርነት አይጠቅምም ለምሳሌ ወደ አማራ ክልል መኪና አይገባም ትምህርት ቤት የለም ይሄ ጉዳት ነው አገርን መግደል ነው አንድ ምሳሌ ልንገሪ ባንግላዴሽ ሁልጊዜ ውሃ ያጠቃታል ታስታውስ እንደሆነ በታሪክ በዓለም ውስጥ በውሃ ትጠጋ ሀገር ነች ባንግላዴሽ ያ ሁሉ መከራ ደርሶባቸው ትምህርት አላቆሙም ምን አደረጉ በባህር ላይ በወንዝ ላይ በጀልባ ላይ ልጆቻቸውን ያስተምራሉ ሻለቃ አክለውም ወጣቱ ትውልድ የኢትዮጵያ ጀግኖች በአንድነት ድል አድርገው ያቆዩትን ሀገር ከጦርነት አላቀው በሰላም የማስጠበቅ ድርሻ እንዳለባቸው አመላክተዋል በአጠቃላይ አሁን የነገርኩትን ነገር ህዝቡ ተገንዝቦ ይህንን ተረድቶ ወጣቱ ወንዱ ሴቱ ሰላምን ማምጣት አለበት ሰላም ከሌሌ ከሱዳን ለምን አንማርም 25 5 ሚሊዮን ህዝብ የውስጥ ስንት ሚሊዮን ተፈናቃይ ወደ ኢትዮጵያ እየመጡ ተፈናቃይ ዙራችን ሰላም መሆን አለበት ምክንያቱም እኛ ሰላም ነው ምንፈልጉ ሌላ ተጨማሪ እዳ ነው ዙ ብንመጡ እነሱ መገብ መከራ ነው ማኖሩ መከራ ነው ሱማሌ ብትበተን ለእኛ መከራ ነው እዛችሁ በሰላም እንድኖሩ ነው ምንፈልጉ መንግስት ይህን አቋም እንዳለው እርግጠኛ ነኝእኔ እንኳን በጡረታቻ ላይ ስለሆንኩ እድሜ አሁን ወደ 8 ዓመት ተጠግች ያለው ኢትዮጵያን ለመጉዳት ኢትዮጵያን ለመበደል የሚመጣ የውጭ ጥራት ካለ በእውነቱ የመጀመሪያ ተሰላፊ በሌላ መልኩ የአንድ ሀገር ሰላም አለመኖር ለሌላም እንደሚተርፍ ሁሉ ሁሉም ዜጋ ሀገሩን ለማስጠበቅ ቀዳሚ መሆን እንዳለበት ሻለቃ ኤባ አሳስበዋል ወጣቱ ይህን ታሪክ ማወቅ አለበት ኢትዮጵያ እንዴት ከውጭ በምትሰረበው ሴራ በምትሸረበው ሸር ምን ሀገራችንን እንደሚያምሱት ህዝቡ ማወቅ አለበት በመጨረሻም ኢትዮጵያ የባህር በር ለማግኘት የጀመረችውን ዲፕሎማሲያዊ ጥረት በማጠናከር ከዳር እንዲደርስ ሁሉም ዜጋ በተለይ ወጣቱ እንደ ቀድሞ አባቶች ታሪክ ሊደግም እንደሚገባ ተናግረዋል የቀድሞ ተዋጊዎችን የማቋቋም ስራ እየተሰራ መሆኑን የተሀድሶ ኮሚሽን አስታወቀ በመጀመሪያ ዞር አምስት ሺህ የቀድሞ ተዋጊዎችን መልሶ የማቋቋም ስራ እየሰራ መሆኑን የተሀድሶ ኮሚሽን ማስታወቁንና በመጀመሪያው ዙር የሚቋቋሙት ደግሞ ሺህ የቀድሞ ተዋጊዎች ከትግራይ ክልል ናቸው ማለቱ ተዘግቧል ለሶስት ዓመታት የሚቆየው የታዲሶ ኮሚሽን እስካሁን ባለው አንድ ዓመት ውስጥ የቅድመ ዝግጅት ስራዎች እያከናወነ መቆየቱን የኮሚሽኑ የጽፈት ቤት ኃላፊ አቶ ሻንቆ ደሳለኝ ተናግረዋል በሚቀጥሉ ሶስት ዓመታት በአገር ደረጃ በሚተገበረው ትጥቅ የማስፈታትና መልሶ ማቋቋም ፕሮግራም 371971 የቀድሞ ተዋጊዎች ተጠቃሚ እንደሚሆኑ የሚጠበቅ ሲሆን ፕሮግራሙን ለማሳካት በጠቅላላው ከ760 ሚሊዮን የአሜሪካን ዶላር በላይ ያስፈልጋል ብለዋል የጽፈት ቤት ኃላፊው ከዚህ ውስጥ 15 በመቶ ማለትም 115 ሚሊዮን በላይ የአሜሪካን ዶላር በመንግስት የሚሸፈን ሲሆን ቀሪውን የአገር ውስጥና በውጭ ልማት አጋሮች እንደሚሸፈን አክለዋል ሰኔ 2016 ዓ ም ላይ የመጀመሪያ ዞር የመልሶ ማቋቋም ሥራውን በትግራይ ለማስጀመር ከ60 ሚሊዮን ብር በላይ ወጪ እንደሚያደረግም ከኮሚሽኑ ያገኘ ነው መረጃ ያመለክታል ከመንግስት የሚጠበቀው 15 በመቶ የሆነው ድርሻ በቀጣይ በጀት ዓመት ገቢ እንደሚሆን ይጠበቃል ተብሏል አገራዊ የዘላቂ ሰላም ግንባታ አካል የሆነውን ተለኮ ለማሳካት ኮሚሽኑ በሰባት ክልሎች 371971 የሚሆኑ የቀድሞ ተዋጊዎችን ለመመለስ እየሰራ ሲሆን ብዙ የቀድሞ ተዋጊ ያለበት የትግራይ ክልል 75000 ተዋጊዎች በሰኔ ወር የመልሶ ማቋቋም ስራ ይሰራል ብለዋል ከትግራይ በመቀጠል በኦሮሚያ ቤንሻንጎል በአፋር እና በደቡብ ምዕራብ ኢትዮጵያ ተግባራዊ የሚደረግ ሲሆን በአማራ ክልል ያለው የጸጥታ ሁኔታ ለመልሶ ማቋቋም አመቺ ባለመሆኑ በጊዜያዊነት ያለመያዙን የጽፈት ቤት ኃላፊው የነገሩት ለኢትዮኤፍኤም ነው ኢትዮጵያ በ56ኛው የአፍሪካ ኢኮኖሚክ ኮሚሽን የአፍሪካ ሚኒስትሮች ጉባኤ ላይ በገንዘብ ሚኒስትር ደኤታ ሰመሪት ተሰዋሰው ተወክላ ተሳትፋለች ጉባኤው በአፍሪካ አካታች የሆነ የአረንጓዴ ኢኮኖሚ ሽግግርን በገንዘብ የመደገፍ አስፈላጊነት እድሎችና የፖሊሲ አማራጮች በሚል መሪ ሀሳብ በዚምባብዌ ቪክቶሪያ ፎርስ ከተማ ከኤካዚ 25 እስከ ከቲት 26 ቀን 2016 ዓ ም መካሄዱ ተገልጿል ጉባኤው የአፍሪካ የገንዘብ ሚኒስትሮች የአህጉሪቱን የልማት አጀንዳዎች በሚመለከቱ ወሳኝ ጉዳዮች ላይ ለመወያየትና ሀሳብ ለመለወጥ ከሚዘጋጁ ዋና ዋና መድረኮች አንዱ ነው ሚኒስትሮቹ በዓለም አቀፍ የፋይናንስ አርክቴክቸር ማሻሻያዎች በአህጉራዊ ነፃ የንግድ ቀጣና ሲኤፍትኤ እና የካርበን ሽያጭ የመሳሰሉ የአረንጓዴ ኃይል ንግድ ላይ ከተወያዩ በኋላ በባለሙያዎች ኮሚቴ ተዘጋጀና ከስምምነት የተደረሰበትን የውሳኔ ሀሳብ አጽድቀዋል ሚኒስትሮቹ 57ኛው የአፍሪካ ኢኮኖሚክ ኮሚሽን የገንዘብ ሚኒስትሮች ጉባኤ እንደ ኤሮፓውያን አጣጠር መጋቢት 2025 በአዲስ አበባ እንዲካሄድ ከመግባባት ላይ መድረሳቸውም ተገልጿል የኤፈድ የገንዘብ ሚኒስቴር ሚኒስትር ዳታ ሰመሪት ሰው ከጉባኤው ጎን ለጎን ኤፍ 15 እየተባለ በሚጠራውና ኢትዮጵያ አባል በሆነችበት የ15 የፋይናንስ ሚኒስትሮች ኮሚቴ ስብሰባ ላይ መሳተፋቸውን ከገንዘብ ሚኒስቴር ያገኘ ነው الرجاء يا ملك የተቋም ግንባታ ውጥናችን ስኬታማነቱ የሚረጋገጠው በጠንካራ ሴት የሰራዊት አባላት ወሳኝ ተሳትፎ ነው ሲሉ የኤፌዲ አየር ኃይል ዋና አዛዥ ለተናል ጀነራል ይልማ ምርዳሳ ገለጹ አለም አቀፍ የሴቶች ቀን የሴቶች ተጋርሎ ለሰላምና ለፍትህ በሚል መሪ ሀሳብ በተለያዩ መርሃ ግብሮች ተከብረዋል ለተናል ጀነራል ይልማ ምርዳሳ በዚህ ወቅት በአድዋ አርበኛዋ ጣይቱ በሴት አውሮፕላን አብራሪዋ ሙሉመቤትና በሌሎች ሴት ጀግኖቻ ታሪካዊ ተጋርለው የኢትዮጵያ ክብር ከፍ ማለቱን አውስተዋል የተቋም ግንባታ ውጥናችን ስኬታማነቱ የሚረጋገጠው በጠንካራ ሴቶች ወሳኝ ተሳትፎ ነው ሲሉም አጽኖ ሰጥተዋል ከለውጡ ወዲህ በአየር ኃይል ደረጃ ሴቶችን ለማብቃትና በሁሉም ዘርፍ ተጠቃሚ ለማድረግ የተጀመሩ ሰፋፊ ስራዎች ተጠናክረው ይቀጥላሉ ብለዋል ጀነራሉ ተቋሙን በተለያዩ የሙያ ዘርፎች እያገለገሉ ያሉ ሴቶች ወቅቱ በሚጠይቀው የተወዳዳሪነት መንፈስ ዝግጁነታቸውን ማረጋገጥ እንደሚገባም አስገንዝበዋል በዕለቱ በሥራ አፈጻጸማቸው ውጤታማ ለሆኑ ሴት የሰራዊቱ አባላት የምስጋና ምስክር ወረቀት መበርከቱንም ከመከላከያ ሰራዊት ማኅበራዊ ትስስር ገጽ የተገኘው መረጃ ያመለክታል በክልል ትብብር ጥምረቶች መካከል ያለው ቅንጅታዊ አሰራር ተጠናክሮ ሊቀጥል እንደሚገባ ተገለጸ የካሴት 25 ቀን የተጀመረው የብሔራዊ ትብብር ጥምረትና የክልል ትብብር ጥምረቶች የ2016 ዓም የግማሽ ዓመት እቅድ አፈጻጸም ውይይት ቀጥሎ በዛሬ ሁለትም የክልል ትብብር ጥምረቶች ሪፖርት ቀርቦ ውይይት ተደርጎበታል በውይይቱም በኤፍርዴ ፍትህ ሚኒስቴር የመንግስት ህግና ፍትህ ዘርፍ ሚኒስቴር ደእታ አቶ በላሂውን ይርጋ በሰው መነገድ ሰውን በህገ ወጥ መንገድ ድንበር ማሻገር ሰውን ለስራ በህገ ወጥ መንገድ ወደ ውጭ ሀገር መላክ ወንጀሎችን ከመከላከልና ከመቆጣጠር አንጻር በክልል ትብብር ጥምረቶች መካከል ያለው ቅንጅታዊ አሰራር ተጠናክሮ ሊቀጥል እንደሚገባ ገልጸዋል ከጎረቤት ሀገራት ጋር በምርመራና አጠቃላይ በህግ ማስፈጸም ላይ ትብብር ለማድረግ የሚያስችል ስምምነቶችን በመፈራረም የተጀመሩ ስራዎች መኖራቸውንም ሚኒስትር ዳይታው ጠቁመዋል የስራና ክህሎት ሚኒስቴር ሚኒስትር አቶ ሰለሞን ሶካ በበኩላቸው መደበኛ ያልሆነውን ፍልሰት በመከላከል ረገድ ዜጎች ስራ እንዲኖራቸውና ባሉበት ተረጋግተው መስራት እንዲችሉ ለማድረግ የሁላችንንም ትብብር የሚጠይቅ ስራ ነው ብለዋል የውይይት መድረኩ በቀረቡ የክልል ትብብር ጥምረቶች ሪፖርት ላይ ውይይት ከተደረገ በኋላ ለቀጣይ ሥራ ትኩረት አቅጣጫዎችን በማስቀመጥ ተጠናቋል ውይይቱ የህዝብ ተወካዮች ምክር ቤት የህግ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ ፀገነት መንግስቱ የፍትህ ሚኒስቴር የመንግሥት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ደታ ክቡር አቶ በላን ይርጋ የሚኒስቴር መስሪያ ቤቶች ከፍተኛ ኃላፊዎች የክልሎች የፍትሕ ቢሮ ኃላፊዎች ና የብሔራዊና ክልላዊ የትብብር ጥምረት አባል ተቋማት ተወካዮች አጋር የበይነ መንግስታት ተቋማት ተወካዮች መንግስታዊ ያልሆኑ ሀገር በቀልና ለም አቀፍ ድርጅቶች ተወካዮች በተገኙበት ከየካዝተ 25 ቀን እስከ የካዝተ 26 ዓ ም በአዳማ ከተማ እንደተካሄደ መዘገቡ ይታወሳል ሀምሳ ስድስት የእግባኛ ቤቱታ መዝገቦች ለምክር ቤቱ መደበኛ ጉባኤ እንደሚቀርቡ ተገለጸ ሀምሳ ስድስት የእግባኛ መዝገቦች ለፌዴሬሽን ምክር ቤት መደበኛ ጉባኤ እንደሚቀርቡ የምክር ቤቱ የሕገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ ሰብሳቢ ሰማ ጥሩነህ ገልጸዋል ቋሚ ኮሚቴው የቀረበለትን የሕገ መንግስት ትርጉም አቤቱታዎች ላይ ምርመራ ያካሂዷል በዚህም ቋሚ ኮሚቴው የሕገ መንግስት ትርጉም ያስፈልጋቸዋል የተባሉ ስድስት መዝገቦችና ሁለት ለተጨማሪ ጥናትና ምርመራ በይደር የቆዩና በይግባኝ ለምክር ቤት የቀረቡ መዝገቦች ለምክር ቤቱ መደበኛ ጉባኤ ለውሳኔ እንዲቀርቡ ወስኗል ከዚህ ባለፈ ማምሳ ስድስት መዝገቦች በዝርዝር በመመርመር የውሳኔ ሀሳብ ተዘጋጅቶላቸው ለምክር ቤቱ መደበኛ ጉባኤ ለውሳኔ እንዲቀርቡ መወሰኑን የቋሚ ኮሚቴው ሰብሳቢ ሰማ ጥሩ ተናግረዋል ቋሚ ኮሚቴው የህገ መንግስት ትርጉም ጉዳዮች አጣሪ ጉባኤ ለምክር ቤቱ ያቀረባቸውን የሕገ መንግስት ትርጉም የውሳኔ ሀሳቦችና ግባኝ ለምክር ቤቱ የቀረቡ ጉዳዮችን በመመርመር ለምክር ቤቱ የውሳኔ ሀሳብ እንደሚያቀርብ ጠቅሰዋል የፌዴሬሽን ምክር ቤት ካቋቋማቸው አራት ቋሚ ኮሚቴዎች መካከል የሕገ መንግስት ትርጉምና ውሳኔ አፈጻጸም ክትትል ቋሚ ኮሚቴ አንዱ ነው የሕገ መንግስት ትርጉም አቤቱታዎችን ምርመራ በማድረግ የውሳኔ ሀሳቦችን ለምክር ቤቱ እንደሚያቀርብም የምክር ቤቱ መረጃ ያመለክታል በወቅታዊ ችግር ምክንያት ክፍተት እየታየበት ያለውን ትምህርት ለማስቀጠል የድጋፍ ጥሪ ቀረበ አንደኛው የአማራ ትምህርት ክልላዊ ልማት ትብብር ፎረም በአማራ ክልል ትምህርት ቢሮ አስተባባሪነት በአዲስ አበባ እየተካሄደ ነው የፎረሙ አላማ በአማራ ክልል ትምህርት ላይ በመንግስት በሲቪል ማህበረሰብ ድርጅቶችና ዓለም አቀፍ አጋሮች መካከል የተቀናጀ የአሰራር መድረክ መፍጠር ነው የትብብር የክልሉን ሕፃናትና ታዳጊዎች ጥራት ያለው ፍትሀ የትምህርት ተደራሽነትን ለማረጋገጥ የሚያግዝ ነው ተብሏል ከዚህ ቀደም ተመሳሳይ ውይይት በፎረሙ ተካሂዱ እንደነበር ይታወሳል ሀአንደኛው ፎረምም ተስፋ ያለው ትውልድ መገንባት ትምህርትን በአደጋ ጊዜ ለማስቀጠል የድጋፍ ጥሪ በሚል መሪ መልእክት እየተካሄደ ይገኛል በመድረኩ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የክልሉ ትምህርት ቢሮ ኃላፊ ሙሉነሽ ደሴ ባስተላለፉት መልእክት ውይይቱ ክፍተቶችን ለመሙላትና ለልጆቻችን ተስፋን ለመፈንጠቅ ታሳቢ ያደረገ ነው ብለዋል የትምህርት ሥራ በኮሮና ቫይረስ እና በሰሜኑ ጦርነት ሲፈተን መቆየቱን ገልጸው አሁን ደግሞ በክልሉ የፀጥታ ችግር እየተፈተነ በመሆኑ ጥራት ያለው የሰው ኃይል ልማት ማፍራት ላይ ጫና አሳድረዋል ነው ያሉት ዶክተር ሙሩነች የትምህርት ቤቶች ደረጃ ዝቅተኛ መሆን አሁን ካለው ችግር ጋር ተዳምሮ ጉድለቱን ስለሚያሰፋ ትብብርና መደጋገፍ እንደሚያስፈልግ አስረድተዋል በሰሜኑ ጦርነት ጉዳት የደረሰባቸውን ትምህርት ቤቶች እንደገና ማደስ አሁን ላይ ትምህርት የተቋረጠባቸውን አካባቢዎች ትምህርት ለማስጀመርና በርካታ ትምህርት ቤቶች የተማሪ ምገባ ስለሚያስፈልጋቸው መደጋገፍ እንደሚያስፈልግ ነው ያብራሩት በአሸባሪው ውሻና የምክንያት ተቋርጦ የነበረውን ንጹህ የመጠጥ ውሃ አቅርቦት ዳግም መመለሱ ተገለጸ በምስራቅ ጉጂ ዞን ግዳጁን እየተወጣ የሚገኘው ክፍለ ጦር በዋደራ ወረዳ አርዳኩሳ ቀበሌ በአሸባሪው ቡድን በተለያየ ጊዜ ተበላሽተው የነበሩ የንጹ ውሃ ማውጫዎችን መልሶ በመጠገን ማህበረሰቡ የመጠጥ ውሃ ማግኘት እንዲችል መደረጉ ተገልጿል መቶ አለቃ መስፍን መተረ ማህበረሰቡ ለአምስት ዓመታት ያክል መሰረተ ልማቶች ሲወድሙበት እንደቆዩ በመግለጽ ህዝቡ ንጹሃ ባለማግኘቱ በጤናው ላይ የሚከሰቱ ችግሮችን ለመከላከል ሲባል የውሃ እጥረቱን የሚቀርፍ ስራ መሰራቱን አስረድተዋል የወረዳው አመራር የሆኑት ጀማል ሐሰን በበኩላቸው የሽብር ቡርኑ ማህበረሰቡን ከማሰቃየት በተረፈ መሰረተ ልማቶችን በማጥፋት ለአምስት ዓመት በውሃ ችግር እንዲትሰቃይ ማድረጉን አነስተው አሁን ግን ሰራዊቱ ባሳየው የወገናዊነት ስሜት ተበላሽተው የነበሩ የውሃ ማውጫዎችን ድጋሚ ሰርቶ እንዳስረከበ ተናግረዋል ከአካባቢው ማህበረሰብ አንዳንዶቹ በሰጡት አስተያየት ንጹህ መጠጥ ውሃ በማግኘታቸው በጣም መደሰታቸውን ገልጸው ሰራዊቱ ውድ ህይወቱን ከመስጠት ባሻገር በልማት እገዛ እያደረገ መሆኑን ተናግረዋል አስተያየት ሰጪዎቹ ወደ አካባቢው ሰርገው እየገቡ ጠላትን ሲደግፉ የነበሩ ሰባት የሽብር የሽብርቡሩን አባላት ማጋለጣቸውና ህዝቡም ከሰራዊቱ ጋር በጋራ ለመስራት ቁርጠኛ መሆኑንም ገልጸዋል በሴቶች ላይ የሚፈጠረው ተጽዕኖ ለከፋ ከፍተኛ የስነልቦና ልቦና ጫና እንደሚፈጥር የአዲስ አበባ ከተማ ነዋሪዎች ተናገሩ ነዋሪዎች ይህን ፆታዊ ጥቃት የሚያሳድረውን ጫና ከግንዛቤ በማስገባት ተገቢውን እርምጃ በሚመለከታቸው አካላት ተግባራዊ ሊደረግ እንደሚገባም መመላክተዋል ትርሲታቴ ተጨማሪ አላት ሴቶች በተለይ ደግሞ ወጣት ልጃገረዶች ለጾታዊ ጥቃት የተጋለጡ እንደሆነ በስፋት ይነገራል ጥቃቱ መንገድ ላይ ከሚደርስባቸው ለከፋ አንስቶ እስከ መደብደብ ና መደፈር ሊደርስ ይችላል የመንገድ ላይ ለከፋ አሁን አሁን ና እንደ ቀላል ነገር እየተቆጠረ ይገኛል የሚሉት የአዲስ አበባ ከተማ ነዋሪዎች ለከፋ ስነ ልቦና ላይ የሚያደርሰው ጫና ቀላል እንዳልሆነ ያመላክታሉ ጾታዊ ትንኮሳን በተመለከተ በጣም ቀላል የሚመስል እና ኖርማላይዝ የተደረገ ማንም ሰው ቢያደርገው እንደ መብቱ የሚቆጠር በተለይ ባህሉ ደግሞ የሚ የሚያበረታታ እ አሁን ይሄ ጾታዊ በሚለው ነገር ተከፍሎ በምናምን በሚሆነው ነገር ባልቀበለውም ግን እንደ ሰው ማንም ሰው ነፃነት ኑሮት ማንም ይናገረኛል ይህንን ብለብስ ይህንን አደርጋለሁ ይህን ብለብስ ይሄን ይናገረኛል ሰው ብሎ አይደለም የሚወጣው አደለ እንደ ማንኛውም ነጻ እንደሆነ ሰው በነጻነት ወጥቼ መግባት ፈልጋለሁ ያንንም ያከበር ማህበረሰብ ቢፈጠር ደስ ይለኛል ደግሞ የ ይሄን ማክበር የስልጡን ማህበረሰብ ም ነው ብዬ አስባለሁ ከበፊት ጀምሮ የመጣ ነገር ነው እንደ መብታቸው ነው የሚያዩት ማለት እንደፈለገች መልበስ እንደፈለገች መራመድ እንደፈለገች መሆን ትችላለች ነገር ግን ምንድነው ጀስት እንደ ግዴታ ያዩታል ማለት እኛን መናገር ለምሳሌ አንቺ እንደዚህ አንቺ እንደዚህ ምናምን ማለት በጣም ያሸማቅቅሻል ት የሚናገሩት ነገር በጣም ያሰፍራል አሁን ለምሳሌ እኔ ማንም ሰው ሲናገረ ደስ አይለኝም ያው ለከፋ ላይ ብዙ ጊዜ ሴቶችን ትንኮሳ ምናምን ሆነየምስድብ ንተን ሊደርስብን ይችላል ለ አንዳንዴም ግን እሳደባለኝ እና በዛን ሰአት በጣም ነው የምናደደው የሆነ ነገር ሲባል ቤት ውስጥ እንኳ ባለ ሁኔታ ውስጥ ወንድ እኮንሱ ታዉት የሚባለው ነገር አለ አደለ ልክ በእሱ ውሳቤ የሴቶች ዋጋ የተለየ ሰው የተለየ ዋጋ አይደለም በቃ ሰው ስንሆን ያለን አንዱ ላንዱ የግድ መኖር ያለበት ነገር ስለሆነ ሁላችንም እንደ ሰው ተሳስበን የምንኖርበት አለም መፈጠር አለበት ጎዳና ላይ የሚደረግ ጾታዊ ትንኮሳ የሴቶችን በሰላምና በነጻነት የመንቀሳቀስ መብት እንደሚገድብ ከዚህ ባለፈም በንግግር ብቻ እንደማይቆምና ወደ ጉን ተላ ብሎም አካላዊ ጥቃት እንደሚያድግ አለመረዳት የድርጊቱ ፈጻሚዎችን እንዲታረሙ ሳይሆን በድርጊታቸው እንዲገፉበት የሚያበረታታ እንደሆነም ድርጊቱ የደረሰባቸው ሰዎች ይናገራሉ እውነት ለመናገር ይሄ ከለከፋ ከምናምን እነሱ ነሱ ትንሽ ተደርጓል ቀላል ናቸው ፖሊስ ሰው ተደፍሮም ሲሄድ ምንም ሲሄድ እንደ ቀላል ነገር የሚታየው እነዚህ ትንንሾቹ ጉዳዮች አድገው ምንም ነገር ዋጋ የማይሰጣቸው ነው ስለሚታዩ ነው እንዳንድ አንድ ምሳሌ ደርሶብኝ ያውቃል ብዙ ከበድ ከበድ ያሉ ለምሳሌ ማስፈልጉትን ኮሳዎች በስልክሽም በስራ ማጋጣሚ ይበናም ይኖራሉ እና ያንን ወደ ላይ ስታመለክች እንኳን የሚሰጥሽ መልስ እንዴት አይነት ነው ይሄ ብታልፊውስ ገመናውን በትሸፈኝለት አይነት ነው እንጂ ሰዎች እንዲማሩበት እንዲስተካከሉ ያ ነገር እንዲቆም የሚፈልግ ማህበረሰብ ነው ያለን በአብዛኛው በያስ ሙሉ ለሙሉ መደፍጠጥ ባልፈልግም በአብዛኛው ያንን ለመሸፈን ለማድበስበስ የሚፈለግ ነው ና ይሄን እንደ ወላጅም እንደ እህት ወንድም ሆኖ የኔ ቢሆን የኔ ቤተሰብ ቢሆን እንዴት ነው ማደርገው የሚለውን ነገር ሰዎች በዛ መንገድ እየተረዱት ነገሩ እንዲቆም ቢሆን ነዋሪዎቹ እንደተናገሩት የሴቶች ቀን ታስቦ መዋሉ መልካም ሆኖ ሳለ ሴቶች መብታቸውን የሚከበርበት መንገድ በማሰብ እርምጃዎች ተፈጻሚነት እንዲኖራቸው የሚጨበጥ ስራ መስራት ተገቢ ነው ለዚህም ለአንድ ቀን ፍጆታ ቀኑን ከማሰብ በዘለለ አስተማሪ እርምጃዎች መወሰድ አለበት የሚል ሀሳብ ያጋራሉ ከማርቼት ጋር በተያዘ እኔ ሁሉ ጊዜ የአንድ ሰሞን ወሬ እንደሚሆን ነው ማስበው ሁሉ ጊዜም ዜና ሲነ አመት ሲደርስ ማርቼት ይመጣል ህገ መንግስቴ የነጻነት አንቀ 35 እንደዚህ ይለናል የሴቶች እንደዚህ እኩልነት ይከበራል ነገሮች ሁሉ በየአመቱ ሊከበር ሲመጣ ቀኑ ሲመጣ ነው የሚታሰቡ ከዛ የዛን ሰሞን ይወራሉ ከዛ ይጠፋሉ ይሄ የሚያሳየኝ አንዱ ምልክት ዋጋ እንደማይሰጠው ነው ጉዳዩ ከቀኑ ባሻገር ሰውኮ እኮ ማርቼት ላይ ብቻ አይደለም ሴት ምን ሆነው ሁሉ ከአመት እስከ አመት ሴቶች ሆነን የምንጎዳበትን መንገድ እናቀዋለን ስለዚህ ከአመት እስከ አመት ሰዎች ያንን ጉድለት የሚስተካከልበትን መንገድ መፈለግ ነው እንጂ በአመት አንድ ቀን እንዲከበር እንዲታሰብ የሚል አመለካከት የለኝም ዛሳይ ከዛ ጋር አያይዥ መልስ ልሰጥ ያልፈለግኩት ለዛ ነው በአመት አንድ የሚከበር ጉዳይ ባይሆን ወይም ደግሞ ሲከበር ብቻ የሚነሱ ችግሮቹ ተነስተው የምንወያይባቸውም የምንጮሆም የተለያዩ ነገሮች የሚደረጉት በአመት አንድ ቀን ብቻ ባይሆን ችግሮቹ ባሉበት ልክ መፍትሄ እንዲሰጣቸው የየራሳችን የየለት ጉዳይ ሆኖ ታስቦ መፍትሄ ቢፈለግላቸው ወይ እሱ መከበሩ ተገቢ ነው ብዬ አስባለሁኝ ምክንያቱም የሴቶች ቀን መከበር አለበት ብዬ አምናለሁኝ መፍትሄው ቢወሰድ ለሌሎች ተምህርት ይሆናል ብለን እናምናለን ምክንያቱም አንድ ሰው የሆነን ሴት የሆነ ነገር ተናግሯት ቢያልፍ ወይም ደግሞ የሆነ ነገር ሲይዛት ቢታይ ዝም ይባል እሱ እርምጃ ቢወሰድበት ለሌሎቹ ትምህርት ይሆናል ና ለእና ይሄ ማለት ልክ አይደለም መንግስትም ቢሰራበት ማለት ያው እንግዲህ ሴቶችን እናከብራለን ይባላል ለሴቶች ቅድሚያ እንሰጣለን ይባላል ግን ባይናገሩን በቃ ማለት የሴቶችን ማርቼ የታከብራለሁ ካለ መሰደብ እንደሌለብን ማንም ሰው ማለት መልከፍ የለበትም በቃ የአለም አቀፍ የሴቶች ቀን በአለም ለ113 ኛ ጊዜ በኢትዮጵያ ደግሞ ለ48 ኛ ጊዜ የካቲት 28 ቀን 2016 ዓ ተከብሮ ይውላል መንገዶች ላይ በግድ የለሽነት ጉዳት እየደረሰ ነው ሲል የአዲስ አበባ ፖሊስ አስታወቀ በአዲስ አበባ ከተማ መንገዶችን የማልማትና የማስዋብ ስራዎች በስፋት መከናወናቸው ይታወቃል እነዚህን የልማት ስራዎችን መንከባከብና መጠበቅ ሲገባ በግድ የለሽነት በልማት ስራዎች ላይ ጉዳት እየደረሰ መሆኑን ፖሊስ አስታውቋል በአዲስ አበባ ከተማ በሚደርስ አደጋ በሰውና በንብረት ላይ ጉዳት እየደረሰም ይገኛል በአደጋው በሰዎች ላይ ከሚደርሰው ጉዳት በተጨማሪ ከፍተኛ ግምት ያለው ንብረትም እየወደመ ይገኛል ያለው የአዲስ አበባ ፖሊስ የትራፊክ ፍሰቱን ለማሳለጥ እንዲያስችሉ ታቅዶ በርካታ ወጪ ወጥቶባቸው የተገነቡ የመሰረተ ልማት አውታሮች የአደጋው ሰለባ ከመሆን አላመለጡም ብሏል በመንግስትና በህዝብ ሀብት ላይ እየደረሰ ያለውን ጉዳት ለመቀነስ የሚደረገውን ጠንካራ ቁጥጥር ከማስቀጠል ጎን ለጎን ጉዳት ያደረሱ አሽከርካሪዎች ላይ የሚደረገውን ምርመራ ተጠናክሮ ይቀጥላል ብሏል የኢትዮጵያ አየር መንገድ ወደ ቦትስዋና ማውን ከተማ በረራ እንደሚጀምር አስታወቀ አየር መንገዱ በረራውን ሰኔ 3 ቀን 2016 ዓ ም የሚጀምር መሆኑን የገለጸ ሲሆን በሳምንት 3 ቀን ወደ ከተማዋ በረራ እንደሚያደርግ አመልክቷል አየር መንገዱ በረራ ሲጀምር ማውን ከተማ በቦትስዋና ሁለተኛዋ የኢትዮጵያ አየር መንገድ መዳረሻ እንድምትሆን ተመላክቷል የኦነግ የፖለቲካ ኦፊሰር አቶ ባቴ ኦርጌሳ በአንድ መቶ ሽህ በር ዋስትና ከእስር እንዲፈቱ በፍርድ ቤት ተወሰነ ሁከትና በጥብጥ በማነሳሳት ወንጀል ተጠርጥረው ላለፉት 13 ቀናት በእስር ላይ የቆዩት የኦሮሞ ነፃነት ግንባር ኦነግ የፖለቲካ ኦፊሰር አቶ በቴ ኦርጌሳ 100 ሺህ በሬ ዋስትና ገንዘብ በማስያዝ ጉዳያቸውን በውጭ ሆነው እንዲከታተሉ በፍርድ ቤት ተወስኖላቸዋል ለፖለቲከኛው ዋስትናውን የፈቀደው የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት ነው አቶ በቴ ሲቪል በለበሱ የጸጥታ ኃይሎች ተይዘው በቁጥጥር ስር የዋሉት አፍሪካ ኢንቴለጀንስ ለተሰኘው የዜና ድረገጽ ዘጋቢ ከሆነው አንቷን ጋሊንዶ ጋር ሐሙስ የካሴት 14 ቀን 2016 ዓ ም በአዲስ አበባ ስካይላይት ሆቴል በውይይት ላይ በነበሩበት ወቅት ነው ዛሬን ጨምሮ ለሶስተኛ ጊዜ ፍርድ ቤት የቀረቡት የኦነግ ፖለቲከኛ በፖሊስ ተደጋጋሚ የጊዜ ቀጠሮ ሲጠየቅባቸው ቆይቷል ዛሬ ረፋዱን በተካሄደው ችሎትም ፖሊስ ምርመራዬን አልጨረስኩም በሚል ተጨማሪ 11 የምርመራ ቀናትን ጠይቋል የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ባለፈው ሳምንት አሙስ በነበረው ችሎት ለፖሊስ ተጨማሪ አምስት የምርመራ ቀናት የፈቀደው ፖሊስ የሚያቀርበውን የስልክ ምርመራ ውጤትን ለመስማት ነበር በዛሬው ችሎት የተገኙት መርማሪ ፖሊስ የአቶ በቴን ስልክ ምርመራ ውጤት ለመቀበል ከኢንፎርሜሽን መረብ ደህንነት አስተዳደር እንሳ በተደጋጋሚ ጥያቄ ማቅረባቸውንና ሆኖም እስካሁን ውጤቱን አለመቀበላቸውን ገልጸዋል ከዚህ በተጨማሪ የሰው ማስረጃ ለማሰባሰብ ተጨማሪ ቀናት እንደሚያስፈልጋቸው አስረድተዋል የውጭ ዜና ሞስኮ ዓለም አቀፉ የወንጀል ፍርድ ቤት በሩሲያ ባለሥልጣናት ላይ የእስር ማዘዣ አወጣ የዓለም አቀፉ የወንጀለኞች ፍርድ ቤት በእንግሊዝኛ ህጻሩ አይሲሲ ዩክሬን ውስጥ ተፈጽመዋል በተባሉ የጦር ወንጀሎች በሁለት የሩሲያ ከፍተኛ የጦር አዛዦች ላይ የእስር ማዘዣ አውጥተዋል ፍርድ ቤቱ የእስር ማዘዣ ያወጣባቸው የሩሲያ ባለሥልጣናት ሰርጌ ኮቪላቭ እና ቪክቶር ሶኮሎቭ የተባሉ የጦር ኃይሎች ሌተናል ጀኔራል እና የባህር ኃይል አድሚራል ናቸው የፍርድ ቤቱ ከዚህ ቀደም በፕሬዚደንት ቭላዲሚር ፑቲንና በሀገሪቱ የህፃናት መብቶች ባለስልጣን ላይ የእስር ማዘዣ አውጥቶ የነበረ ሲሆን ከዩክሬን ጦርነት ጋር በተያያዘ በሩሲያ ባለስልጣናት ላይ የእስር ማዘዣ ሲያወጣ ይህ ለሁለተኛ ጊዜ ነው ያም ሆኖ ሩሲያ ለፍርድ ቤቱ እውቅና ባለመስጠቷ እነዚህ ባለስልጣናት ወደ ችሎት የመቅረባቸው ነገር የሚሳካ አይመስልም አሜሪካ ፕሬዚደንት ጆ ባይደን ሐማስ የተኩሱ አቁም ስምምነቱን እንዲቀበል ጥሪ አደረጉ የአሜሪካ ፕሬዚዳንት ጆ ባይደን ለአራተኛ ቀን በቀጠለው ድርድር ሐማስ የተኩሱ አቁም ስምምነቱን እንዲቀበል ጥሪ አድርገዋል ፕሬዚደንቱ በታላቁ የረመጇን ወር ሐማስ የጋዛን የተኩስ አቁም ስምምነት እንዲቀበል በትናንትና ሁለት ነው ጥሪ ያቀረቡት ስምምነቱ አሁን በሐማስ እጅ ነው በማለት ለስምምነቱ ድጋፍ ያሳዩ ሲሆን በአሜሪካ ፕሬዚዳንታዊ ምርጫ የሪፐብሊካኑ ተቀናቃኛቸው ዶናልድ ትራምፕ በበኩላቸው የእስራኤልን በጋዛ ጦርነት ድጋፋቸውን ገልጸዋል ባይደን እና ትራምፕ በእስራኤል ፍልስጤም ጉዳይ የተለያዩ ስለመሆናቸው የፖለቲካ ተንታኞች ሲገልጹ ባይደን ለፍልስጤማውያን መጥፎ እንደነበሩ በ ማንሳት ትራምፕ ደግሞ የከፉ ይሆናሉ ብለዋቸዋል የሐማስና የአሜሪካ ልዑካን በስድስት ሳምንታት የእርቅ ስምምነት ላይ ለመድረስ በካይሮ የኳታር ና የግብፅ አሸማጊያዎች ጋር እየመከሩ መሆኑ ተገልጿል የግብፅ አልቃሂራ ዜና አገልግሎት ድርጅት ድርድሩ ዛሬ ለአራተኛ ቀን እንደሚቀጥል መግለጹን ዝጋርዲያን ዘግቧል። በረሞዳን የተኩስ አቁም ሊኖር ይገባል ያሉት ባይደን ጦርነት በዚህ ወር የሚቀጥል ከሆነ ለእስራኤል በጣም አደገኛ ሊሆን ይችላል ብለዋል በርካታ ክስ የነበረባቸው የቀድሞ ፕሬዚዳንት ዶናልድ ትራምፕ በምርጫ መሳተፍ እንደሚችሉ የአሜሪካ ጠቅላይ ፈርድ ቤት ውሳኔ አሳለፈ በትናንትና ሁለት በአሜሪካ ቅድመ ምርጫ ሱፐርቱስዳይ የተደረገ ሲሆን ትራምፕም በጭብጨባና ሆታ ለተሰባሰቡት ደጋፊዎቻቸው አሜሪካን ወደ ቀደመ ክብሯ እንመልሳታለን ሲሉ መልእክታቸውን አሰምተዋል

በርካታ ዓለም አቀፍ ሚዲያዎች የትናንቱን ክስተት የተለያዩ ትንታኔዎችን በመስጠት እየተቀባበሉት ይገኛሉ በሚሊዮን የሚቆጠሩ አሜሪካውያን ሱፐር ደይ ተብሎ በሚጠራው በዚህ ቀን የቅድመ ምርጫ ሂደት ለመሳተፍ ወደ ምርጫ ጣቢያ አምርተዋል በአሜሪካ ምርጫ ማክሰኞ ለት ሱፐር ደይ ትባላለች የቅድመ ምርጫ የመጨረሻዋ ቀናት ለመሆኑ ሱፐር ደይ ምንድን ነው ከሌሎች የቅድመ ምርጫ ሂደቶች ልዩ የሚያደርገውስ ምንድን ነው በቅድመ ምርጫ ሂደት የሁለቱ ፓርቲዎች ወይንም ፓርቲዎቻቸውን ለ ለመወከል ከፊት ረድፍ የሚገኙት እጩዎች አቋም ምን ይመስላል በሌላ መልኩ የአሜሪካው ጠቅላይ ፍርድ ቤት ከምርጫው ጋር በሚገናኝ አንድ ውሳኔ በትናንትና ሁለት አሳልፏል ውሳኔው ምን ነበር በስፋት የምንመለከተው ይሆናል ሱፐር ቱስዴይ የፓርቲ ውክልና ለማግኘት የሚደረግ ትንቅንቅ ሲሆን 16 በሚሆኑ ግዛቶች በአንድ ቀን ምርጫ የሚደረግበት ዕለት በመሆኑ እየተሰጠው ስያሜ ነው ይህንንም ተከትሎ በትናንትና እውነት ድል የቀናቸው ትራምፕ አነጋጋሪ የሆነ ምልክት አስተላልፈዋል ትራምፕ በጭብጨባና በሆታ ለተሰባሰቡ ደጋፊዎቻቸው አሜሪካን ወደ ቀድሞ ክብሯ እንመልሳታለን ሲሉ መልእክታቸውን አሰምተዋል ማራጎ በሚገኘው ፍሎሪዳ ግዛት ውስጥ በሚገኘው የተንጣለለ ግቢያቸው ሆነው ንግግር ባሰሙበት ወቅት የምንጠብቃት ቀን ቀርባለች ሲሉ ተደምጠዋል ተቀናቀኛቸው የዲሞክራቲ ፓርቲ አባል ጆ ባይደን በቅድመ ምርጫው የሚያስፈልጋቸውን በቂ ድምፅም አግኝተዋል ይህ ማለት በሚቀጥለው ምርጫ ልክ እንደ ባለፈው 20 ምርጫ የሚፋጠጡት ባይደንና ትራምፕ ናቸው ማለት ነው ሁለቱም ፖለቲከኞች በሚቀጥለው ምርጫ ለሀገራቸው ህልውና አስፈላጊ እንደሆነ ይናገራሉ ቀጣዩ የአሜሪካ ምርጫ እንደ ባለፈው ሁሉ ብዙ ግርግርና ውህከት ሊኖርበት እንደሚችል መገመት አያዳግትም በተለይ የትራምፕ ደጋፊዎችና ተቃዋሚዎች በእኩል መታየት ፉክክሩ ተጠባቂ አድርጎታል የተሰባሰቡ የህዝብ አስተያየት መለኪያዎች እንደሚያመላክቱት በርካታ አሜሪካውያን ድጋሚ ባይደንን መሆነ ትራምፕን መምረጥ አይፈልጉም ነገር ግን ሌላ ምርጫ ያላቸው አይመስልም ሁለቱ የእድሜ ባለጸጋ ፖለቲከኞች ከዋናው ምርጫ በፊት የፓርቲያቸውን ይሁኒታ ለማግኘት የሚያስችላቸውን ድምጽ በቅድመ ምርጫ ማጋበስም ችለዋል ለወትሮው እጅግ ተጠባቂ የነበረው ሱፐር ቱስደ ዘንድሮ ደብዘዝ ብሎ ታይቷል ብዙ ፉክክርና ግርግር ያልታየበት ሆኖ አልፏል ትራምፕ በአልባማ አርካንሳ ካሊፎርኒያ ካሎራዶ ሜይን ማቹሴስ ኖርዝ ካሮላይን Hama tenis ቴክሳስ ና ቨርጂኒያ ግዛቶችን እንደሚያሸንፉ ተጠብቆ ነበር ውጤቱንም አሳክተዋል የግምት ያወጣው ሲቢሲ የተሰኘው ሚዲያ ነው ባይደንም ከላይ በተጠቀሱ ግዛቶች ጨምሮ በዩታህ ና ቨርሞንት ድል እንደሚቀናቸው እሙኑ ነው ታይተዋል ሁለቱ ተቀናቃኞች አንዱ አንደኛውን የአሜሪካ ህልና ስጋት በማለት በተደጋጋሚ ይከሳሉ ትራምፕ ለደጋፊዎቻቸው ይህን ምርጫ ከተሸነፍን አገር አይኖረንም ሲሉ ተደምጠዋል ትራምፕ ንግግር ከማድረጋቸው በፊት መግለጫ የለቀቁት ፕሬዚዳንት ባይደን ደግሞ የ ተቀናቀኛቸውን ለሀገራቸው ካላቸው እሳቤ ይልቅ በጉጭትና በማጭበርበር የሚመሩ ናቸው ብለዋል ወደፊት መገስገስ እንሻልን ወይስ ዶናልድ ትራምፕ ወደኋላ እንዲመልሰን ነው ፍላጎታችሁ ወይስ ብጥብጥ ክፍፍልና ጨለማ ጊዜ መመለስ እንፈልጋለን ሲሉ ለደጋፊዎቻቸው ጠይቀዋል ትራምፕ በደቡባዊ አገሪቱ አቅጣጫ የሚታየውን ስደት በማንሳት ደጋፊዎቻቸው ድምጽ እንዲሰጧቸው ተማጽነዋል ፕሬዚዳንት ባይደን በተለይ በእስራኤልና ጋዛ ጦርነት ምክንያት በአንዳንድ ግዛቶች ከሚገባቸው በታች ድምጽ ነበር ያገኙት ከእርጅና ጋር በተያያዘ በተለያዩ እንቅስቃሴዎች ሲወድቁና ሲነሱ የሚታዩት ባይደን በርካቶች ከዚህ በላይ ሀገሪቱን መምራት የለባቸውም በማለት አሉ። እሳቸው ግን አሁንም አሜሪካንን አሻግራለሁ በማለት ይናገራሉ ይበንድ እንዳለ የአሜሪካው ጠቅላይ ፍርድ ቤት ከምርጫ ጋር የሚያ የሚያገናኝ አንድ ውሳኔ በትላንትና ሁለት ወስኗል ከ 2 ምርጫ ጋር በተያያዘ በደጋፊዎች ረብሻ በርካታ ክስ የነበረባቸው ትራምፕ የአንድ ግዛት ውሳኔ ወይም ክስ የተነሳ በሀገር ደረጃ ለሚደረገው ምርጫ ተሳትፎ ማገድ አይችልም በማለት ትራምፕ መወዳደር እንደሚችሉ ፍርድ ቤቱ ውሳኔ አሳልፏል ምንም እኳ ትራምፕ አሁን ላይ ውጤቱ እየቀናቸው ቢሆንም በተለያዩ ክሶች ፍርድ ቤት የተመላለሱ የሚገኙ ስለሆነ በበርካታ ሰዎች ዘንድ እንደ ወንጀለኛም የሚታዩ ናቸው በሌላ መልኩ የቀድሞ የአሜሪካ ፕሬዚዳንት በ ድጋሚ ፕሬዝዳንት ከሆኑ ከአውሮፓ ህብረት ጋር ሊኖራቸው የሚችል ግንኙነት እያጠያየቀ ነው ምክንያቱም ደግሞ የቀድሞ ፕሬዝዳንት ዛሬም ድረስ በምርጫ ቅስቀሳቸው በተለይ በሰሜን አትላንቲክ አልኪዳን ጦር ጥምረት ኔቶ ያላቸውን ግንኙነት በተመለከተ የሚሰጡት አስተያየት አወዛጋቢ መሆኑን ተከትሎ ነው የአውሮፓ ህብረት ትራምፕን ወደ ስልጣን መመለስ በጭራሽ የሚዋጥላቸው አይደለም ታምር ካልተፈጠረ በስተቀር ወደ ስልጣን መመለስ የለባቸውም በማለት ከአሁኑ ግፊት ማድረግ ጀምረዋል አብረ መስራት እንደማይችሉ ቀድሞ የተረዱም ይመስላሉ የተወሰኑ ሀገራት ደግሞ ትራምፕ መመረጣቸው የማይቀር ከሆነ በማለት ከአሁኑ እንዴት ከትራምፕ ጋር አብረው ሊሰሩ እንደሚችሉ እቅድ በማውጣት ላይ ይገኛሉ አንዳንዶቹ ደግሞ አሜሪካ ውስጥ ምንም ተፈጠረ ምንም ራሳችን እንችላል መስራት አለብን ሲሉ ከትራምፕ መምጣት ጋር ተያይዞ ምንም የተለየ ነገር ሊመጣ እንደማይችል ይናገራሉ ያሞኔህ የትራምፕ የምርጫ ግስጋሴ እየቀጠለ ነው ለአሜሪካኖች ብቻ ሳይሆን ለበርካታ የዓለም ሀገራት ስጋት የሆኑ ወይስ መልካም አጋጣሚ በመጪው ሰኔ የሚደረገው ግልጽ ክርክርና ዘመቻ ውጤቱን የምናየው ይሆናል የተወረዳችሁ ተመልካቾቻችን ከኢሳት ቴሌቪዥን ለሰዓት ተዘጋጅቶ ዘጋ እናንተ ሲደርስ የነበረው የሰዓቱ ዜና የስካሁን ነበር ከዜናው ጋር ይዮብ ደመቀ እንዲሁም በምልክት ቋንቋ ዳዊት ጎሳይ አብረናችሁ ነበር ከመላ የስቱዲዮ ባለሙያዎች ጋኛ በዚህ ተሰናበተን ከቀሪ የኢሳ መሰናዶች ጋር መልካም ቆይታ ተናስተልኝ